تواصل معايا يا عبد الهادي. اوكي كفتان دقيق وكفتان مصري. السلام عليكم ورحمة الله وبركاته. ودنا يتكبراتو يا فاطمة قدامي على يوتيوب تكتا تايوش بمولو اندي ناتو لين هاباي بقلبو تشمالتنو اني بتعام دناني هلاتو اشي كالاتو زارين قد ودي توبرو تشمالتنو اسكي يوتيوب كاكفتاتو ساعة جمرو من قد امان قد اماتو بيتوب سبب بيتوب سبب بيتوب يتنسى كسو قرات تتقلاتو بيتوب يتنسى عطو قصاتو بيتوب يتنسى رمو ان انت قاتو تشال تبالاتو بس كي كومنت لاي دوك دوك عدر قولي ايه تنمى مرن ايه تويا ايهن ايه تقرات انم ايه فتانو نام عبرن نام شالن ني كومنت انا بالو يكل مدام كشنا كيني يات عطو كوني ان انتو غامالن جنسة تقابو بامجماريا بالايك قبو ሲካፈ ደግሞ ማለት ነው ኢንሻአላህ ዲስላይክ የሚያረጉ ሰዎች እንዳይመጡ ጣራቴን ያዝልኝ እንደገና ደግሞ የሚሳደቡትን ዘአላህ ያዝልኝ ተሳዳቢ ማሉ ሲሰርቡ ነበር ዩቲዩብ ሲዘጋ ሲሉ ነበር ዛሬ እቺ ነገር ስበላይ ነበር ዩቲዩብ ሲዘጋ ምትለው ነገር ሲተባላይ ነበርና የኔ ዩቲዩብ ምን መጥፎ ስራ ሰርቶ ነው ይዘጋ ይተባላይ ያው እንትን ሲሰማይ ነበር ማለት ነው ውዶች ባይክ ግቡ ግጭንስኪና አበሽሩ ማለት ነው አበሽሩ አበሽሩ ውዶች አይሰማም እንዴ እየጠጣችሁልኝ ምን አለ እንደው አንቺ እቺ ደሞ ልጅ እንኳን ሀያቱን አንዱ ሲጥራብ አይ አይ እንደው በፊት እኮ አረ ቢስሚላ በፊት ቶሎ ነበር እንደዚህ ራሱ የሚፈመሰው ቅን ነበር ወጣይ ወላይ ላዚ እንዳሁን አይደለም ለአሁን መመጠኛኝት ምናምን መሰዳ ዳሪ ደብራ ለማ ማለት ነው Hello madam. طيب ايش ما تاخذوا؟ ማነት የመጣችሁ ፋጡማ አሰላሙ አለይኩም ብላለች ፋጡማ ከኢትዮጵያ ወአለይኩም ሰላም ወራህመቱላሂ ወበረካቱ ፋጡማዬ እንኳን ደህና መጣሽ ሊወዴ ባይክ ግይ ማለት ነው ባይክ ግይ ወጥ ኢትዮበሮች ይይ ማለት ነው አብረን ይያድግን አብረን እናመሻለን ማለት ነው ወአይኬ ነበር አልገባም ምንም ማረግ አልችልም እኔ ምጽፋ አይገባም ማለት ነው በቃ እስቲ እኔ ወጥበል እኔ ምጽፋ ኮሜንት አይመጣም ምክንያቱም ሸበክ አረ ይመጣ ተራለም ነው ውሃው አልመጣም ያረ ቢስሚላህ ለምን አልወጣም ውሃው እሺ እስኪ ውሃው ልከንም ባ ምን ነገር ስልክ አይመጣም ማለት ነው እንዴ ያረ ይደብራት ባ ኦኬ ጋ ይሄ ወለ ነገር ካላኩኝ አይገባም ማለት ነው ጋባሽ ነገርን አላቀ አልባሁም ማለት ነው እና ዩቲዩበሮች ማለት ዩቲዩብ ማለት ዩቲዩብ መስራት ማለት መዘዘ መዘዝ ብዙ ነው በጣም ብዙ ነው አይሳሳችሁተኛል እስኪ እስኪ አይዞሽ በርቺ አለን ከጎንሽ እምትሉ እስኪ ማን አለን
ግን ለምን ሼር ለምን ሼር አታደርግልኝም? ሼር ባደርግልሽ አንድ እኔ ብቻ ላይክ ማረግበት ሼር ካረኩት ቪዲዮ ማለት ነው እኔ ብቻ ላይክ ማረገው ማን ላይክ እንኳን አያረጉም ወላሂ የህን ሰው ላይክ ሼር አደረኩኝ ግን አይከታተሉም ማለት ነው አዲዬ እንኳን ደህና መጣሽ ሰላም ብላለች ሰላም ሽብዛ አዲዬ እንጂ ችግር የለውም ሼር አረግላችኋለሁ ከፈለጋችሁ ሁላችሁንም ግን ወላሂ አንድ ልጅ ላይክ ናት የምትደረግላችሁ ያችም ከኔ ማለት ነው አለማዲ ቀብቻለሁ ሆዴ ከዛ ማዲ እና እኛ ራሱ ቀንነታችንን ትተናል ቀን አይደለንም በፊት ዝም ብሎ ነበር ያገኘነው የምንደምር አሁን ግን አንደምርም በተለይ ቶበሮች እንኳን ቶበሮች ዝም ብለው የሆኑ ሰዎች መደመራቸውን ትተዋል ወላሂ ለምን ብትሉ ማለት ነው ብዙ ጊዜ እንትን ቪዲዮ ስክሪንሹት አድርጋችሁ ላክ ምናምን ይባላሉ ለቪዲዮ ምናምን የሚያጫውቱ ሰዎች ከዛ ስክሪንሹት አድርጌ ሳየው ከጎኑ ሰብስክራይብ አልተደረገ የሀበሻ ማለት ነው ከጎኑ የአዳዲስ ዩቲዩበሮች አለ ሰብስክራይብ አልተደረገ በዛ ታዘብኩት ሰውን ማለት ነው አብሽሪ ብላለች ፋጥማ ኢትዮጵያ አይ አላህ ይበሽርክ ኢንሻአላህ አላህ ይበሽርክ ይደለ እና ደግሞ ነፋስ ነገር አለ እኔ ጋር አይደለም ሩሃ ከምቼ ነው ለምን ብትሉ ቴሌቪዥን እስከመጨረሻ ሳይ የምትለቀው ድምፅ እንዳይገባብኝ ለዛ ነው ወቻ እናንተ ላይክ ግጩኝና አሁን ይመጣሉ ሊንክ ልካቻ ዛመዱ እናንተ ሁለታችሁ ሌሎች እስኪመጡ ድረስ ኢትዮጵያ ምየ ሀገሪ ለዘላለም ትኑር ኢትዮጵያ ለዘላለም ትኑር እያላችሁ ተዛመዱ ሀገራችን ሰላም ያርጋት አንድ ያርገን አንድ ያርገን የት ገባችሁ? አረ ወዴት ነው? አይ ጓደኛዬ ዛሬ ላይ ድግሩት መቀባት ይቀጣል እዚህ አይ እና ማለት ነው ዩቲዩበሮች ይሄ ማለት ነው አዳዲስ አይዲያ እያመጣችሁ እንደኔ ዛሬ አሁን የሆነ ቪዲዮ እየቀረጽኩ ነበር ተቋረጠብኝ እንጂ ቁጭ ነው ቁጭ ብዬ ቦታ አትምረጡ ልብስ አትምረጡ ባገኛችሁት በለበሳችሁት ሰላም ጀማሎ እንዴት አንተ መቀበስ አቃተ ቀበኝ እያልኩ እኮ አልቀበኛት እና ወጣሁኝ ሰላም ግን ላይቭ ላይ ስላየሁ ተሳካለ ብዬ ደስ ብሎኛል አለማውም እንደዚህ ሁልጊዜ እየገባ ተቀመጥ እና ምንድን ነው የፈለኩኝ ቀብቻለሁ መዛመት ይችላል ሰው ከመጣ ማለት ነው እናማ ተከሪ ቅልፌ መጣ ተንጠልጥላ እዛ ላይ ነበርክ ማለት ነው መቀባት ቀለም ማፊ ያለች እኮ ይክሩ ቀለም ማፊ አት ወሎ መቅደላ ሰላም ብላለች ሰላም ሀዩ እንኳን ደህና መጣች በላይክ ግቡ ሁለታችሁ በላይክ ላይክ ግጭኝና ግቡ ጀማልና ሀዩ ቀብቼሻለሁ ሀያት የቀብቼሻለሁ እሺ ሀያት ወሎ እና ላይክ ያደረጋችሁ ግቡና ማለት ነው እና መቀባት እንዴት እንደልንገር ጀማል እንትናቸውን ኮሜንታችሁን ጫን ብለህ ስትይዘው መጨረሻ ላይ አድሚ ያለ እሱን ተነካል የመጨረሻውን ገባ ከዛ ቀባቸው ማለት ነው በአረብኛም ከሆነ እንደዚህ የመጨረሻውን በእንግሊዝኛም ከሆነ እንደዚህ የመጨረሻውን የምትነካው በላይክ ነው የገባሁት የኔ እናት የኔ ደጋ ደግ ማለት ነው የኔ ደጋ ደግዋ ማለት ነው ና ሀጋም ስልስተ መፈክ ና ኢትዮጵያ ዲመዳ
ሰማን ሊንክ ለቃል ሲደምሩት በቃ እንደማንም ወንድሜ ጀማልን ማለት ነው። እና ደግሞ ደግሞ እያደከ ነው ማሻአላ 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 ተቆርጣ ታይ አይ ታዋል ግን አብሽር መቶ ጊዜ ላይ ተደረደ የሚደረግ ቢሆን አደረግ ሰበር ነው የኔ እናቴ የኔ ውድዋ ከጅና ግቢ ቀቢ ይቼሻለሁ። አሁንማ አልሄድም፣ አሁንማ ለምን እሄዳለሁ? አሁንማ እመቤቴ እንዳለብኝ እንግዳዎች ነው ማስተናግድ። አንተ ጀማል እንከባበር፣ እኔ እንግዳዎችን ትቼ ወዴት ነው የምሄደው? ግን ስራችን ተሻልክበት ማለት ነው። ጎበዝ ልጅ ማመደህ ነበረ ይፍሮ ለስኳርቶን ካምቶ ማትሪ ስኳር ማለት ስኳር መሰለች ማፊ ቃላ ማለች ምን እንደት መሲ መሲዬ እንኳን ደህና መጣሽ። የቀባውሽ መሲ ፋፊ የኔ ፍልቅልቅ አቦ ተፍለቀለኩ እኮ ማሻአላ። ሀያት ጀማል ድምርህኛል ግን አት ከቤቴ ከቤት አንተ ከኔ ቤተሰብ ነህ። ጀማል ደምረኛል ግን አንተ ከኔ ቤተሰብ ነህ እያለች ነው ሀያት። ቼክ አድርግ ጀሙ ማትሮ ፋጥማ የኔ ቀን የኔ እናት መሲ መጣችልኝ። አሁን በቃ ወዳጆች እየገቡ ነው። እንግዲህ ወዳጆች ላይክ አድርጉ የወዳጆች ማለት ነው። የኔ ወዳጆች ላይክ አድርጉ። ጉጭኝ እንደው ጉጭኝማ በሰሞኑ ፈመስ ልፈመስ ነው። በሰሞኑ ኬክ ገዝቼ እንዳበላችሁ የዋንኬ ኬክ እንዳበላችሁ ዋንኬ ነው የሚባለው አንድ ሺ ኬክ እንዳበላችሁ እሺ፣ ጠራችኋል እንድመጡ አንድ ሺ ገብቼ ማለት ነው ብር ሲከፈለኝ። እሺ ጀማል 16 ላይክ ባን አፍታከች አደረጋችሁት። 16 ላይክ ባን ደፍታ ከች አደረጋችሁት። ያንተ 16 ላይክ ይሆናል እስኪ ንገረኝ። እንደዛ እኮ ነው የሚሆነው። ላይ ስትገባ እኮ ይገጫሃል። ገጫ ገጫ እያደረጉ ነው የሚያልፉ የመጣ ሄደው ሁሉ። ኧረ ላይቭ ያሉ ሰዎች እኮ ቢመጡ ቀና ቀኖች ናቸው፣ በጣም ቅሮች ናቸው አሉ። አንዳንድ ወይ ደግሞ ዲስላይክ የሚያደርጉ አቦ አይ አዎ የኔ ኧረ ጀሙ ገና 100 ላይክ ትገባለህ። አይዞ በተስፋ እንጠብቃለን። እንግዲህ በ16 ላይክ የማይፈነጠስክ ማለት ነው ነገ 100 ላይክ ምናምን ስገጨው አይደበለው የለህም የለህም። ኧረ እያደግክ ነው። አብሽር በርታ ወንድሜ በርታ ልጅሙዬ ማለት ነው። እውነት 303 የምትለዋን ሳይ ደስ ነው ያለኝ። አሁን ትንሽ ቆይታ ደግሞ ወደ 300 ሺህ እንድትቀየር ድዋ እያደረግኩ ነው። ሁላችሁም አይዟችሁ፣ ቀን በቀን ጨምሩበት እንዳይነሳብ ድዋ እያደረግኩ ነው። ደግሞ መሻላ መሻላ ትትትት ብያለሁ። እውነት አራቱ እኮ አራቱ ሰብስክራይብ እኮ እኔ ነው ጀማል፣ ያለምንም ጥርጥር አራቱ አምስቱ የኔ ሰብስክራይብ ነው። እውነት ልንገርህ በአምስት ነው ያረኩ፣ በኮኪ በፋጥማ ጎጃሚዋ፣ በአሁን ደግሞ በፋፊ ጎጃሚዋ፣ እንደገና ደግሞ በአልሐምዱሊላ፣ እንደገና ደግሞ በአይላቪዩ። በስንት ስልክ ነው? በአምስት ስልክ እኔ ያረኩ። ጀማል ሊንክ ልኳል። ለማንኛውም ደምሩት ማለት ነው። ረዲያ ዩቱበራ ሰብ አድርጉኝ እያለች ነው። ማን ሲንዛመድ? እሺ እናት ማነው ግን ረዲያ ራዲያ ነው የሚስማ ስማ ማነው ራዲያ ነው። እንኳን ደህና መጣችልኝ ራዲያ፣ እየቀብቼሻለሁ። አንቺ ደግሞ ግጭኛችን የምትገጫዋን ላይፏን ግጭ፣ አንቺ ደግሞ ያችን ላይፏን ግጭ ማለት ነው። ራዲያ አህለን ራዲያ ነው ስሙ። የምን ራዲ ነው? እስቱት የአብደል አዚዝ
رديان أهلا فيك يا هيو، جالتشنا ورديان هيو حياة ولو لينك اللي قال لي حياة ولو جمال كبيتي كبيتي هيد شكا درك هي تبارك الله جمال هدنا كهيو ولو بيت شكا درك بس لينك اللي قال لك لايك يا كوتش أفني دو بق بق أنا أسرع سدست بروح جمال نيم أسرع سدست لايك بعهم قبل كلا سايو يلا كوتش ጎጭኝ ኢትዮጵያ ለሰላም ትኖር እያላችሁ የኢትዮጵያ ወዳጆች ማለት ነው። አምስት እና አስራ አንድ የቀረኝ የኢትዮጵያ ወዳጆች ብቻ ጉጭ እምይ ሀገር ረዲያ እንዛመድ። አይ ስማችሁ ግን እንደው ስማችሁ እኮ እንዴት እንደምታወጡት ትገርመኛላችሁ። ያለ መቼም ገንዘብ ላይ ከፈበት ሚያራት እንደው እያለች ነው ረዲያ ሄድኩ እያለች ነው። ጀማል ሀዩ ወሎ በላይክ ተመለስኩ እህት ቤተሰብ ነን ብሏል። ጀማል በጣም ጎበዝ እንወንጋል። በርታ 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 ጀሙ ታክሲ ማልኮ ቀድሞ ዋንኬ ሊገባ ነው ይፈልገው እንግዲህ ረዲያ ምን ስም እኔ ትክክለኛ ስም ይላል እስቲ ወላ የበስቲ ነገር ይማን ነው ስም እሺ ቢስሚላህ ረዲያ ረዲያ መስለኝ ረዲያ ነው እንዴ ረዲያ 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 ወይ አሰላም እሺ መሲ እያለች ነው ራዲያ ዩቱብ ላይ ልምጣ ምን እሺ መሲ ራዲያ ዩቱብ ላይ ልምጣ ብላለች። ሀያት ወሎ እሺ መሲ ብላለች። ጀማል ወሎ አጅበር ልዛመድ እያለ ነው። ተላመዱ የኔ ፍቅር
የኔ ወለላ ወሎ አጂበር ዌልካም ሰላም አለይኩም ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ አለ ያቱም ነበር ግን እሺ ሰይድ ሰቢላ ሰላም ብላለች። ሰቢላ ወንድ ነው ሰይድ ግን ሰቢላ ስም ማለት ነው ማለች። ይቅርታ ቀባው ማለት ነው። ዩቲዩብ ነይ ልምጣ ራይ ረዲያ ዩቲዩብ ነይ ልምጣ የምን ስም እሺ እስቲ መሲ ወሎ እንዲበር ዘመን ኦኬ። ግን አላየኋትም ነበር ወላሂ ወሎ ዋጅበር አላየኋትም ነበር። አሁን ገና አየሁሽ፣ አሁን ገና ቀባሁሽ ሆዴ ማለሽ። በጣም ይቅርታ። አሁን እዛ መት ትችላላችሁ። እሺ ላይክ እያገጫችሁ ብቻ እሺ ቅመም በላይ ቅመምዬ ቅመም በላይ ሰላም ከዚህ ቤት በላይ ክብላለይ። በጣም የማመሰግነው ቅመሟ እንኳን ደህና መጣሽ፣ ዌልካም ቀመችሻለሁ። ተዛመጂ ሊንክሽን ልከሽ የት ገባችሁ? ሊንካችሁን ላኩ እንጂ ወዴት ነው ጉዞ? ወዴት ነው ጉዞ ማለት ነው። የት የት ገባችሁ? እሺ እኔ ባንድ ነኝ ጀማል እያለች ነው። ጀማል ባንድ ነኝ እያለች ነው። ረዲያ አንተ በስንት ነህ ጀማል? ኦኬ ሀይ ሀዩ ደመርኩሽ። ሀዩ የራዲያን መልሽ፣ የራዲያን መልሽ ሀዩ። ገባችሁ? እየተመላለሳችሁ እሺ የት ገባችሁ ውዶቼ? በሁለት ነሽ ኮሜንት ደረሰች፣ በሁለት ነሽ ኮሜንት ደረሰሽ እያለች ነው ራዲያ። መልሱ መልሽ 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 መልሽ። በላሽ አንጀቴን በላሽም። ጀማል ሰብለ እያለ ነው። ጀማል ቅመም እያለ ነው። ጀማል እንዛመድ እያለ ነው። ጀማል ሊንክ ልኳል። ሀያት ወሎ ኮሜንት ሰብ አልደረሰኝም፣ ኮሜንት ሰብ አልደረሰኝም እያለች ነው። እንግዲህ ሀዩዬ ትንሽ ቆይቶ ሊመጣ ይችላል ሆዴ ማለት ነው። እሺ ነሞ ደርሳችኋል ማለት ነው።
እሽዶች ተዛመራችሁ ሳሬም እሺ ሰላም ብለለ ሰላም ሽምዛ ቀቢ ወድ ቀባውሽ ረዲያ ቼክ አድርጊ አልደረሰኝም ያራች ነው ወሎ ሀያቶሎ ረዲያ ሊንክ ብላለች ሀያቶሎ በሁለት ነኝ ግን አልደረሰኝም ምድምረኛ መልስ አልደረሰኝም ደምሪን ልመልስ እያለች ነው ሳሬም ላይ ቀብቼሻለሁኝ ተዛመጂ ሀይ ወሎ ሊንክ ልካለች እየተዛመዳችሁ ውዶች እየተዛመዳችሁ እሺ ወደዚህ ተዛመራችሁ የተገባችሁ እሺ አለን እያለች ነው ሀዩ ወሎ ረዲያ ወላሂ ኮሜንት ከእኔ አልሄደም አለሰብ ላይክ አርጊያለሁ እያለች ነው እንግዲህ መጣልሽ ለሙረካን ቀብላለች ሙረካን የዌልካም እንኳን ደህና መጣሽልኝ ቀባሁሽ የኔ እናት ማለት ነው እስኪ ብቅ አርጊ እስኪ ብቅ ብቅ ወይ ወደ እኔ ጠጋ ጥጋ ጥጋ ወይ ሚሊዮን ሸረቀ ሸሬ አሬ ብላችሁ ለምንድን ነው ሌሎች ሀገር ግን በቃ አንድ ሚሊዮን ሁለት ሚሊዮን ሙሻ ደግሞ እኔስ እናንተ የባረበኛ ለስራ መሰለኝ እንትን ማለት ነው ባረበኛ ለስራ መሰለኝ ቪዲዮ ከእንግዲህ የሚያዋጣኝ እንደዛ ነው ሀበሻ ተለምኖ ነው ተለምኖ አንድ ነገር ሲያደርግ ተለምኖ ጀማል ሊንክ ልኳል ደምሮ ተንግዲህ በባረበኛ ለስራ መሰለኝ ቪዲዮ ሰራ ማለት ነው ሰራሃተን ሰራሃተን ባረበኛ ለስራ መሰለኝ ምን ትላላችሁ ምን ትመክሩኛላችሁ ላይክ አግጡኝ እስቲ እንዴት ሰባት ላይክ ብቻ ይኖረኛል እንዴት አረ ሙረካን የት ገባሽ አንቺ አሰሚኝ እኮ መሳይ የቀባሁሽ ሙረካ ሊንክ ልካለች
ምረቃን ሰቀልኩሽ እስቲ አንጣጥልሽና ወላሂ አልመጣም ቢደምሩሽ ማለት ነው ሀያት ወላሂ አልመጣም ግን ለደምርሽ ሊመጣ ይችላል ትደምርሽ ሊመጣ ይችላል ብላለች አዎ ተደማመሩ ምን ችግር አለው መሳ ሰላም ውዶች ብላለች ምረቃን ሰቀኝ አስደምሪኝ እያለች ነው መሳይ እኔ ቀብኝ ማሪ ቀብቼሻለሁ መሳይዬ እስቲ ምረቃን እንደምሯት ትመልሳለች ግን ያለችው አንደምሩ ትመልሳለች ውዶች ማለት ነው እና ወዶች እኔ ቀብ ወሞረካን እንዛመድ ይያልሽ ነው እጂ ደመረሻ እኔና አስመልስልሻለሁ ማለት ነው እነት አስመልሳታለሁ ማለት ነው እሺ እንዛመድ በሁለት ነኝ ይያልሽ ነው በሁለት ነው ተሞረካን ተዛምሩ አምስት ደቂቃ አይታችሁ አደራ ይያልሽ ምሳ መሳይ መሳይ ማለት ነው ኦኬ መሳይ ችግር የለውም ለደቀው ችግር የለውም እኔ ቤት የሚመጡ ሰዎች ሁሉ ጊዜ ስለምነግራቸው አይራሱም ያውነት አይራሱ ይደምሻል ደቂቃ አይተው ማለት ነው እና እንግዲህ ማተም ወረቃ ምናምን እንግዲህ አሞረካን እኔ በሁለት ነኝ አይተሽ ቪዲዮዬ መልሽ ይያለች ነው ያላ መሳይ ዳለ ቤት ሲመረካን አንቺ ምሪታው እና ማለት ነው ባረብኛ ለስራ መሰለኝ ከዚህ እንደ አንዳንድ ነገሮችን ለቀደር መሰለኝ ባረብኛ ወጥቼ ምን ይመስላችኋል? ቶሎ መፈመስ አለብኝ እኔ እሙ ሂድ ልሂድ አዎ ሀበሻ እንደሆነ ሊያይኝ ፈቃደኛ አልሆነም ምን አደርጋለሁ በአረበኛ ስራና ነገ በአረበኛ እሰራለሁኝ እንግዲህ በአዝንሊላህ ሂጃለሁ መሳይ ያለ እያለች ምረካን ነገ በአረበኛ አረበኛ ለስራ እንጂ ሂጃለሁ መሳይ ያላ እያለች ነው ሞረካን ሙሂጅ ልሂድዬ ነው እያለች ነው ያላ ሄድኩኝ ሂጂ ተመለሽ መልሽ ከምትባሉ ሄድት ባሉና ከዛም በኋላ መልሽ ይደምራችሁ መልሽ አሁን خلاص እንግዲህ ነው አረበኛ ነው ምሰራ አረበኛ ሆ ስሌማን ደመረሽ ቀብቻለሁኝ አብዱልአዚዝ አስዊትዬ እንኳን ደህና መጣሽ ሊሆዴ አስዊትዬ ማለት ነው ቀባውሽ ተዛመጅልኝ እሺ ማነው የደም የሚደማመር ያረሽ ማነው የሚደማመር እስኪ ተደማመሩ እስኪ ከስዊት ጋር ሙረከን አለች ፊን ላይ ያለችው አንተ ብሬት ትመልሳለች እሺ
በደቂቃ ነው የቀለማ የሚነሳው በአንድ ደቂቃ ነው ቀለማ የሚነሳው አረ አይደለም እኔ እንትን እያልኩ ነው እያነሳሁት ነው ከላይ ብለክ እንደወጣ አነሳዋለሁ ሊንክ ምናምን ገብቶ እንኳ ከሆነ ሰብስክራይባችሁ እንዳይነሳባችሁ ለእናንተ ለእኔም ቀለሜ እንዳይነሳብኝ ነገር አጥቅም ነው ውዶቼ ማለት ነው ታው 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 ግን ኧረ ቢስሚላ እናንተ እንደው እኔ ወዳካለ ኸላስ እንግዲህ በአረበኛ አዳምጥኝ በአረበኛ ኧረ አዳምጥኝ በረዲያ በደቂቃ አይቼ ደመርኩ አራት ደቂቃ አይቼ ደመርኩሽ ረዲያ እየተባልሽ ነው ማናት ያለችሽ ማናት ሀያት ናት ያለችሽ እሺ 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 ደግሞ ሳሬ እንዛምር እያለች ነው ሀያት ምሳ ሀያት ወሎ ነው እያለች ነው እሺ ሀያት ወሎ መሳይ እንዛምር እያለች ነው ሱሌማን መሐመድ መሳይ እያለ ነው ሱሌማን መሐመድ እንዛምር እያለ ነው ራዲያ ጀማል የት አለ እያለች ነው ጀማል የት አለ ጀማል የት የት ጀማል አሁን ተቆመሩ ሀይ እሺ መሳይ ሀያት ወሎ በሁለት ነኝ ነኝ እያለች ነው ኦኬ በሁለት ናት የላዱ ተዛመዱ ሀያት ወሎ እሺ ሊንክ ብላለች መሳይ ሀያት ወሎ ሊንክሽን እየተባልሽ ነው ሀያት ወሎ መሳይ ቤትሽ ሂጃለሁ እያለች ነው እሺ ሀያት ወሎ ሊንክ ልካለ መሳይ ሊንክ ልካለ ሱሌማን እሺ ኤፍ እያለ ነው መሳይ ሂጅ ልሂድ እያለ ነው ሱሌማን እስኪ ፒን ያለችው አዝጋ ተዛመድ ደምራ ደብር ትመልስልሃለች በጣም ትናናለ ቤቷ ቤቷ የደመቀ የሞቀ ነው እና እና ማለት ነው እኔ ለራሱ ብዬ ከሞቀ ከደመቀ የመሄዱ መልካም ነው ብዬ ነው እና ደምራ ትመልሳለች በሁለት ናት እሺ ወንድሜ ያለ ደምራት ሆነ ትመልስላችኋለች ከደማማ ደምራት ትመልሳለች ጥግራራ ላይ ሆኜ ነው አይደሽ ወሎ አጀበር ማለት ነው ጥግራራ ላይ ነኝ ይሄን ጥግራራ ኮሊሽ ነው ኮዲ አይ ስንት ገባሁኝ ላይክ አላየሁት ነው 10 አልገባሁም 10 ላይክ ጋይሶች 10 ላይክ አልገባሁም አይ እንደምገባ ተስፋ አደርጋለሁ እንዳሞራው በሰማይ በራሪ ጀማል ሊንክ ልኳል ጀማል መልስ እየተባከረ ተያዝክ ጀማሎ ተያዝክ ረዲያ ሊንክ ረዲያ ጀማል መልስ ብላለች እናቴ ህይወቴ ሰላም ብላ እናቴ ህይወቴ እንዴት ነሽ የኔ ልዕልት ቀባሁሽ ጀማል ወሎ አጅበር እያለ ነው የኔ ልዕልት ማለት ነው የሴቶች በላይ ማለት ነው ረዲያ በሁለት ከሆንክ እያለች ነው በሁለት አይደለም ግን ይመልሳል ሁለት ይመልስላችኋል እና እስኪ የቴሌቪዥን ድምፅ ይሰማችኋል ወይ የቃና የውሃ ከሆነ ችግር የለውም እሱ ኮፒራይት አይይዝም የቴሌቪዥን ድምፅ እንደማይሰማ ተስፋ አደርጋለሁ በቅርቡ ቤቴ ላይ ቁጭ ብዬ ቪዲዮ ከፍቼ ደማደማመራችሁ እርግጠኛ ነኝ አንቺ ዘዋሪ ሌጮ ተይዘሻል
ጮዚ ያለች እንዴ? በአንድ ነገር ዲያ ያለች ነው። በድሪቱ ሰላም በድሪቱ ይለው አመሰግናለሁ። ሰላም እሺ ብዛ አባውሽ ማለት ነው። እናቴ ህይወቴ ወይ ይኸው ሱሊ ይገባኛል ውዴ ሱሊ ሁሉ ይገባኛል ውዴ። ኧረ በለው ረዲያ ነገ በዓል ብድር ነው እንድትመልስ እያለች ነው። ኧረ ይመልሳል ይመልሳል፣ አትጠራጠር ይመልሳል። እና ፊል ያለች ዋጋ ተሳመዱነት አዲስ አዲሶች አሁን እዚህ ያላችሁ ብዙዎቹ ቤተሰብ አይደላችሁ። ደምሯ ትመልሳለች፣ የእውነት ትመልሳለች። ቀለም ብላለች በድሪቱ በድሪቱ ተቀብት እኮ ቀለም ጀማል ሊንክ ልኳል። ጀማል አብሽር ዲያ እያለች ነው። እናቴ ህይወቴ አንቺ ላይ ተነጥልጥለሻል። ሞረካን ይሄ አወረይና ደምሪያት እጅ ደምሯት ያልደምራችሁ አደምሯት። አንቺ ደግሞ ሞረካ ማለት ነው። ከአንቺ ሁለት ሰው ፈልጋለሁ ዛሬ። ሁለት ሰው ቢያንስ ቢያንስ ሁለት ሰው አስመጭልኝ በቦሌም በባሌም ብለሽ ማለት ነው። ተበሽሪ ተብሽር ፊል ኸይር እያለች ነው። ተብሽር ፊል ኸይር ጀማል ሊንክሽን ላይክ ረዲያ እያለች ነው። ረዲያ ሊንክ ልካለች። ሀዩ ወሎ ሰላም ብላለች። ሀዩ ወሎ እንደ ሀዩ ወሎች በቃ ብዙ ናቸው። ብስምላ እናንተ ግን ማሻላ ማሻላ ትትት። እኔ እኮ የትኛው አላት ሀዩ ወሎ ብሉኝ። በቃ ተሳሳታችሁብኝ። ሶስት ሀዩ ወሎ እኔ ጓደኞች ሀዩ ወሎ ሀዩ ወሎ ናቸው። መሳደምሬሻለሁ ምሳሌ መሪሽ ያለው ያችንችም ሀዩ ወሎ ናት። እና ወሎዎች ማለት ነው። በነገራችን ላይ ወሎ የደም ስሬ ናቸው። እውነት እንደው አንተ ደም አገር የሚቀየር ቢሆን ነው ወሎ ነበር የምለው። ፋጥማ ወለዩ አበባ ደስ ይለኛል እውነት ለመናገር። እና ያው ግን ለምንድን ነው በሀያት ያለቃችሁት? ኧረ ባለ ነገር እንግዲህ እኔም ስሜን ከፋጥማ ወደ ሀያት እንድቀይረው ትደምሪኝ እና ልደምራት ትደምረኝ እና ልደምራት እያለች ነው። ኦኬ ትደምርችዋለች። ደምሯት መሲ ሙረካን ቤተሰብ ካልሆንሽ ከሆንሽ ቆየሽ አይተሽ በቅነት መልሽማ እየተባልሽ ነው። ወሎ መቅደላ በድሪቱ እንዛመድ እያለች ነው። መሲ ሊንክ ልካለች። ላይ ሊንክ ያላችሁ እያጠፋችሁ ተዛመዱ እና ደግሞ ማለት ነው ጀማል ፋጤ ፋጤ እንዴት ነሽ? ሊበላይክ ግቢ ፋጡ ከማለት ሰላም ፋጤዬ፣ የኔ ቆንጆ ቀባሆሽ ምስኪን ረዲያ ነገ ሊብ ላይ ስታይኝ አስታወሰሽኝ እኔም እንሻላ አረሳም እያለች ነው። ፋጡማዬ አይባልም ጎጃምነታችን ጎራቤ ጎጃሜነታችንም ጎራ በይ። አልገባኝም። ለኔ ወሎች ነው ወዳቸው አልሆነ ለመናገር ማድሪ እኔ አግብቼ ስለተዋለድኩ ነው መሰል ከነሱ። እናንተ ሴት እኮ የበላቸው ወገን ይወዳሉ። ሀላ ሁሉ ያዱ እኔ እንጃለት አንቺ እየወዳቸው አለሁኝ። እኔ እንደው እኔ ማድሪ ነገሬን አላውቅም እንደው በጣም ጌች ፋጥማዬ ወይዬ ጌች ቀባውሽ ለሁሉም ጊዜ ያለው ቀባውሽ ማለት ነው። እኔ ወሎች የደም ስሬ ናቸው። ማዝሬ ነገሩ ወላሂ ላት የሆነ ነገር ላለ
እሺ ምንድን ነው ኮሜንት ተጻፈልኝ የት ነበርኩኝ ፎዚ ቀብኝ እኔ ቆንጆ ፎዚ እንኳን ደህና መጣሽ ቀባሁሽ ላይክ ግጭኝ ደሴ ቀባሁሽ እውነት ወለዮች ናቸው እኮ እኔ ጋር ያሉት ታዲያ እኔ ምን ላድርግ እውነት ነው ባመሰግን ፋጥማ ለምን ተረሳ ትናንት ሀገርሽ ኦኦኦ ፋጥማ ለምን ተረሳ ትናንት ሀገርሽ ኦኦኦ ባድሪ አልገባኝም ምንድን ነው ለሁሉም ጊዜ ያለው ፋጥማ ለምን ትረሳ ትናንት ሀገሬ እሺ ማድሪ ምንድን ነው የምትይ ሆዴ ለሁሉም ጊዜ ያለው እስኪ ዱቅ በይ እንደገና አይ ማለት ወሎዮ ለመሆን ጎጃም እነቱን እንዳትክጅ ብዬ ፈራው ወዳጆቻቸው ግን አያስንድም ጎጆ መሆናችን ሁሉም ሀገርን ይወዳሉ ግን ወሎችን ወዳቸዋሉ አይ ወሎ የሆነ በፈጠረም አላለው አንዳንድ ችግር የለብኝም በዛ ላይ ቆንጆ እኮ ናቸው እሺ ኧረ ድምፅ ቀንስ ይበል ኧረ ድምፅ ቀንስ ይበል ድምፅ ሀሀሀ ገሌሪያ ገለዲያ ይሄ እሺ ሂድ ልሂድ አይ ድምፄ ማያድ እሺ ብላለች ደሴ ደሴ እዛ በላው ልጉት ያለ ሌላ ኮመንት አላልፈኝ አላለፈኝም ቆይ ለምን ቅቤ እያነሳ እኔ ነኝ ቅቤሽን የማነሳው እኮ እኔ ፋጥማዬ እየገባችሁ ግን እንዴት ነው ወይኔ ማንን ነው የሆነ ነገር ነካውባት ክክክ ብላለች ሁሉም ጊዜ ያለው እሺ ድምፄን ቀነስኩኝ አሁንስ አልቀነስኩም እና ደግሞ ማለት ነው ውዶቼ ውዶች ማለት ነው አይ ወዴ አትናደው ውዶች አስደምሪኝ ደሴ ሁሉ እንደምራት እስኪ ደሴ ሁሉ በቅንነት ይሆናል ደሴ ሁሉ እንደምራት በቅንነት ላይክ ያላረገ ሰው እርግጠኛ ነኝ ይኖራል እኮ አሁን ነጭ ሆኖ እሱ ዘንዳ ያለው ነጭ ሆኖ ኧረ ተው ተው ግጭ ግጭ አድርጉ ተው አይ እናንተ ሆዬ መሲ ደምሬሻለሁ አራት ደቂቃ ኢትዮጵያን ያለውን ቼክ አድርጊ እያለች ነው ሙረካን ያለ ሙረካን ደምሪ መሲ መሲ ካ ፋፊ ደምሪ ደምሬት መጣሁ እሺ ፋፊ ደምሬት መጣሁ እሺ ጀማል ማን እንደ ደምሬ መጣሁ ጀማሎ ግን ያለችዋን ነው እስኪ ንገሪ አይ በዚህኛው ስልክ እያየሁ የሶፊ ኮሜንት እያነበብኩ እኮ ነው እሺ የኔ እህት አመሰግናለሁ አይ እኔ ለካ በዚህ ጀማል ሶፊ ቤት ነው ያለሁት በአንደኛው ስልኬ እና የሶፊን እያነበብኩ ነው የራሴን ትቼ አሞ ሶፊ የሰራሽን ይስጥሽ እንደው ካፌ እንደምሬት መጣሁ እሺ ጀማል እመልስልሃለሁ አየሁት እዚህ ጋር እሺ የኔ እህት አመሰግናለሁ እመልስለታለሁ እውነት እመልስለታለሁ አሁን ካላስ ደምሬው መጣሁ ጀማል ሄድኩኝ ቤቱ በዚህኛው ስልኬ ሶፊ ሂጃለሁ እሺ ከሰማሽ ጀማል የሄድኩኝ የኔ አባት የኔ ወንድም የኔ ቀናቀን ደግሞ ኧረ ብስሚላ ደምርሃለሁ አሁን እንዴ በዛኛው ስልኬ እሺ የት ገባችሁ የኔዎች ሴኔዎች መስ ደምርሽ መጣውላል የሞረካ ላይክ መግቢያ እሺ ብለሽ አልገባም
ትያለሽ ወይ ዩቲዩብ አስረሶ ወይ ዩቲዩብ አስረሶ ማራታው ዩቲዩብ አስረሶ ማድረግ እንደምትለው ሁሉ ግዜ ያለው ሀቶሎ ደሴ በተሰብነን ኮሜንት ላይክ ብላለች ለሁሉ ግዜ ያለው የሚዘመድ የለም ይያሽ ነው አለ የሚዘመድ ሞልቷል ደሴ ወሎ ሊንክ ልካለች ደሴ ወሎ ሽሃዩ ብላለች ለሁሉ ግዜ ያለው ደሴ ሊንኩ እንደምሪ በዚህ መልሳለሁ ያለች ነው ፋጢ የቡታ ጅራ ለሁሉም እንዘምር ያለች ነው ፋጢ ወሎታን ፋጢ ፋጡማ ቀባውሽ ለማንኛውም ወሎ ፋጡማ እንዘምር ያለች ነው ለሁሉም ግዜ ሊንክ ልካለች ደሴ ሊንክ ልካለች ላይክ ማድረጋችሁ ሳትራሱ አዎ ሳትራሱ ማለት ነው ቤተሰብ አርጉኝ ቤተሰብ ያላረጋችሁ ሁለት ሰው ፈልጋለሁ እኔ ቤተሰብ ያላረጋችሁ ቤተሰብ አድርጉኝ ማለት ነው አድርጉኝ ቤተሰብ አድርጉኝ ማለት ነው ላይክ ጉጭኝ ፋጤ ነኝ ኧረ ሁለት ፋጤ እያሉ እሺ ሰው ወይ መዳም ፋጤ ቡታ ጅራ ሊንክ ልካለች ፋጤ በሁለት ነሽ ለሁሉም ይያለች ነው ለሁሉም እሺ ሊንኩን ደምሩ ይበልሳሉ ይያለች ነው ለሁሉም ይያለ አው ሁለት ነኝ ብላለች ፋጤ የቡታ ጅራ አብረን እንደ ለማለት ነው ያለ አብራችሁ ደጉ ታዳደጉ እኔ ደግሞ ያንን መሐመድ የሚባል ጀማል እየደማርኩኝ ነው አንቺ ሶፊ እየሰማሽ ነው ጀማልን በሰባት ደቂቃ ደማርኩት ወክር ራዲ ብሰ ታላዲክ ማያ ስሚታ ጀምር ደምር ያለው ሶፊ እሺ ንገሪ ልንገዛ ላይ ከሆንሽ ፕሊስ እኔ ስለማ ማን ነው ሌላ የደመረኝ ማን ነው እስኪ
እሺ ውዶች እዚህ ጋር ያረዱን ካልበረ አብረን እንደት አረፍታው ፋጡማ አትቀልጅ ይምር በዚህ በግቢያትናት ጠይቀሽ ሩቢ ብለሽ ምንድነው አልገባኝም የምትዩ በውስጥ አል እልካለው ብለሽ ግን ወላሂ ስጀምር አላየሁት ዋትሳፕ ገብቼ የግሩፕ የተለቀቀ ራሱ ነበር ማለት ነው አዳምጪ ተብዬ ቪዲዮ ትናንትና ከግሩፕም አልገባሁም ዋትሳፕ ቢሆን አልገባሁም ብዙ ብዙ ዳለም ግን ዋትሳፕ ስገባ ማለት ነው ገባችሁ እና ችግር የለም አብሽሪ ወላሂ ለአዚም የክፋት አይደለም እና የክፋት ስላልሆነ ቀጥልሻለሁ አላደረሰኝ ይያለ ነው ከዚህ ተወጣ ቲክታክ ውስጥ ገባለሁ ቲክታክ ተወጣ ደግሞ በዛ ላይ ስራ ወላሂ እንጂ የክፋት አይደለም አብሽሪ ይሳካልኝና ለከደሻለሁ ኢንሻአላህ በድንላ በኋላ ስተኛ ካረሳሁት ማለት ነው ከቅልፍ የሳቆርጨ ቢሆን እና ለሁሉም ጊዜ አብሽሪልኝ እሺ ለሁሉም ሂጂ ያለች ነው ፋጤ ፋጤ ፒኗን ልደምራለሁ ደምር ያለው ፒኖን ደምር ያለው ያላ ሶፊ ተመልሳለች ሶፊ ናት ተመልሳለች አሁን ሶፊ ሞራካ ማለት ነው ይመልሽ ለሁሉም ጊዜ ያለሽ ፋጡማ ሊንክ በተሰብ ካልሆን ይያለሽ ነው ፋጤ ሊንክ ልካለች ለሁሉም ጊዜ ያለው ሊንክ ልካለች ማለት ነውና ለሁሉም በጣም ይቅርታ ካልሰማን ትላል መልስ ኩልሽ ሜሪ ከድራ እንደማላ ነበርኩት በሚገርምሽ ሁኔታ እና አብረን እንደገና ግርሻለሁ ያን እነግርሻለሁ ሆዴ ሳሞን ጀመረ ሰዓት እየጨመረ አይደለም እንደውም ከነበረን እየተነሳ ነው እኔ ነገሩን አላውቅም ና ሀቢቢ ሀቢቢ ደውሉም ጊዜ ያለው ሊንክ ልካለኝ ሰዓት ሊንክ ልካለኝ አባባ ወይ ሮ ፋጡማ ቡታጅራ ወንዛ ማለት ያለች ነው ፋጡማ ኢትዮጵያ ላይ ትካለች ያለይ ተዛመረት ውዶች እሺ አረ ፕሊስ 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 ላይክ ያረጋኝ ሰው አላ ማለት ነው ለሁሉ ጊዜ አለ አረ ደቂቃዎች ደመርኩሽ እያለች ነው ሙረካን ሙረካን እኮ አመሰራት ሙረካን ይጀማል መልሻለሁ እሺ ኢትዮጵያ ይመረልሽ አብሉ ፋጡማ ፋጡማ ሊ ልገባ በተሰብልሽ ፋጤ ሲገባ ቤተሰብልሽ ላይክ ኮሜንት ተመለስኩ መልሽ ካልመለስሽ ልንያለሽ ነው ለሁሉም ጊዜ ያለው መልሽ ማትረፋጤ ፋጤ ማለት ነው ፋጡማ እና ደግሞ ሙረካን ደግሞ መልስ አልሻለ ለሁሉም ጊዜ ያለው ሙራካን ለሂድ ያለች ነው ለሁሉም ያለ እጅ ለሁሉም እጅ መደመለት እና ያደማታ ሌላ ካላችሁ ደምሯ
Bye. Linkun dan merule melisi ya cina gay ya lo gay cuma ya lah linkun dan meru gay cuma disen lah cuma ya lah melisan al baru gula cumi ada beri ni ya cina ya lo gay cumi tu ya tak apa tak ada itu nasi dan ana egziabher imesken anchin dinesh iyalech no misa malatno yeni nat dan haw milli wanno dan ndetachu no jamu love kabini bulan kabicalo amika bau salam bulan salam ini bisa kabicalo jamu ini zaman dia lalu gech tanya kui baka amura kan boleh tenangi ya lalu amura kan boleh tenang dia murat melihat lepini alis suara masa boleh tenangi zaman dia lalu sih nanti zaman Eshe mu yale no misa jamu gech eshe yale no gech link le kwal haya like aru nya disochu gi like gechu Latko Abdulaziz Duce, mana lah? Tutup, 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 tutup,
እሺ ደሞ ጌች ሊንክ ለቋል ምሳ ሊንክ ለካለስ ጌች ምሳ ሰላም እያለ ነው ምን ፋጥመ ኢትዮጵያ ደምሩ እያለ ነው ጌች ሊንኩን ደምሩ ለማልስ እያለ ነው እስኪ ጌች ደምሩ ሊንኩን ይመልሳል ማለት ነው እሱ ይመልሳል ቋል ሊንኩን ደምሩ እናንተ ጀሙ ሊንክ ለቋል ጀሙ መልሽ ማሂ ምትባል እንዴ ዝጋ ማሂ ቤት ሰምነን እየተባሽ ነው ማን ነው ማሂ ምትባል ካሪ ጌች ጀሙ ቤት ነን ቤት ሰምነን እያለ ነው እሺ ፋጥማ ከኢትዮጵያ ሊንክ ልካለች ጀማል እያለ ነው ፋጥማ እያለ ነው ጀማል ለሁሉም ጊዜ ያለው ሙሪያን ሼር እንድታረግልኝ ጀሙዬ ፕሌስ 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 ናቶሎ ለሁሉም ጊዜ ያለው ሊንክ ልካለ ሌላ ሊንክ ያላችሁ ሰዎች ሊንካችሁን አጥፍቼ ላይ ላይ ያላችሁ ሊንክ እያጠፋችሁ እሺ ላይ ያላችሁ ሊንክ እያጠፋችሁ ነው መሄድ ያለባችሁ መሄድ ያለባችሁ መለቀቅ ፈታኝ መንቀቅ ያለባችሁ አቤት አፈጣጠር እንደምን አለሸቃላ እንዴት እንደት አልሆነ እንዳንፈጠር ለሸቃላሚፈላይታያስጠላው ካለ እንደው እጅ አውጣ አሁን ሰላም ነሽ? ያቺ ሰላም ነኝ አሉ ተቃጠየ ለሞት ነው ጨጓራ ይልት ነው ጋር ስራ ፈልጉልኝ ለኔ ለየጨምራ ጓደኞች እስኪ ስራ ፈልጉልኝ ስራ ፈልጉልኝ ችግር እኮ ያንን ቆራሪ የሆነ ልሄድ የሚይዝልኝ ይገኝ አላገኝም ብዬ ነው እውነት ግን እና ሴት እየተሰረሻሽተናል ወዶች ስራ ፈልጉልኝ ታው ታው በርስ የደረሱ ታው የማለስቲ ሚስተር ስራ ፈልግ ይላበረ በዛው ማስፈምሳት አለ ዘማኑ ማስፈምሳት አለ በዛው በቃ ስራ ብዙ የሌለበት ቤት ከሆነ ሴትዮዋ ስራ ያላት የመንግስት ሰራተኛ ከሆነች ማለት ነው እቃላን ኳኳበት ከዛ በኋላ ምን ይመስላችኋል መመላችሁ እሺ ለሁሉም ጊዜ ያለው ሂጅ ልሂድ አራት ደቂቃ በማየት እያለች ነው ምሳ እስኪ ጅዳ ስራ ፈልጉ ጀማል አረ እኔ ወደ ያንተ ስራ የነበር ስራ ፈልጉ ያልኩት እኔ ያንተን አላየሁም ወረቢ ኮሜንትን አላነበኩ ነበረ እሺ እኔ ፈልግልህ አለ በሺ አምስት የሚሰራ ሰው ካለ አባ አምስት አለ እኔ አንድ ሺ አንድ መቶ ነው የምሰራው ጀማሉ
ፋጥማ
እንደማመር ለምን ወለደሽ ከከከከ አልহামዱሊላሂ ረቢል ዓለሚን አኔ በወለዲ እኮ ደስተኛ ነኝ ግን የመጣሽ እዚህ አንቺ አታዝጊኝ ማለት ነው አኔ እንኳን ልጅ ያንቺ እንኳን አንድ ነፍስሽ የማራራሽ ነሽ እዚህ ሂጂ ሰገጤ ማለት ነው አትሰገጡ ንቁ ወላሂ ንቁ ወላሂ ንቁ እንደው እንደው የነበራችሁ ብቻ ሰግጠናሽ ምንም አያዋጣሽም በስለቅሻሽ ምን ወለጅ አለሽ እንኳን እኔ አብዱላዚዝ ነካሽ ማታ አንቺም ተወልደሻል من عاجم تولد شام من اللي بعثه ولا شيء شال نبرة عن سجمر كي نجزا مر بالهون شو نلنجرش عن كي نجزا مر وشات وكيم من كنيا على سنا صار شو كراني لا صار برد شو عايز وشي لا يتوش الزكاة عكس توش كذا تطلع شيء نقدر يزيد دمو ككك يا رسول كي على مل سالو والله عن شيء تسرن سلاسين وربي نجار على توك أنا ويا አራት ሳይቀ ወላህ ይናገራሉ ወራብ ይናገራሉ አድርስ ተቀመጭ ታዲያ ታድብ ያታለሽ አ ዴሞራ ጓደኛ ይጠፍተኛ ፈአሰማሽም ዲሙታለች እንደዛ ሙታለች በሻማራች በጓደኛ ይለኔ ማለት ነው ካንቺ ሽግዝ የምወዳት ምትቀርበኝ ጓደኛ ይሉ ሙታለሽ ኮሜንት ሰጠሽኝ አረ ቢስሚላ የዘሩ ጥሩ ነገር ምናገር ይሄቻለ አረ የዘመድ ምቀኛ ሳይጣለባችሁ ባደስ ባለው ነው ደግሞ ደግሞ ዘመድ እንኳን ደስ አለሽ ለምን እንኳን ደስ ያለኝ አይዋ ነው ነሰራፊ እኔ አንቺ ሞታለይ ብለሽ ኮምሽ ጓደኛዬ ማለት ነው በጣም ወዳት እንጓደኛ ነው እንደዛ ብለሽ ኮምሽ ዝም ማለት ሳይል አለፍኩሽ ብዙ ጊዜ አለፍኩ ካሁን በፊት ያ ረብ ምን አለበት ሞት አልሽኝ አለፍኩ አሁን ደግሞ ድጋሚ ትሰድቢያለሽ አውድ ሞታለች እኔ ዘመለቀሻ መሰለኝ እኔ እኮ ያገር እኮ ያስለቅቃል ብዙ ሲቆይ እኮ ያስለቅቃል ለቀሽ ነው በቃ ወግዚ ዲወጭልኝ አይዋና አረ ቢስሚላህ ወላ አሚና ወረብ በጣም ነበር ወድሽ ግን ተዘብኩሽ ወላሂ ወድሽ ነበር ወላሂ ወድሽ ነበር እንደው የዋህራት ምስኪናት እንደው እውነት ዘመዴን ይያልኩ ነበር እንደው ምን ተራስ ታስታውሽ ማለት ነው እኔ ግን ጣላውሽ አሁን ወረብ ጣላውሽ አንቺ ኦ አረ ቢስሚላህ ጋር ይወና ኮሜንት ላይ ብትበት እዚህ ሸይጣን እናታምጩ አንቺ ዘመዴ በኢሞ ደውዬ አልደውልም ለምን ብዬ ደውላለሁ ወላሂ አልደውልም ቁጥርሽም የለኝ አጥፍቻለሁ ያሰ እንደዚህ ያቀጣሽ ነው እንዴ እንትን ምልሽ እኔ ሰንተ ተሰውነት ተራወጥቼ እንጠፈና አጥቼ ከመደም ገይ ተጫጫኩ የተደማመርኩበት ዩቲዩብ ነው ላይክ አረውግሽ ላይክ ሽውጣ አንተን ምትይ ምንድነው ይዘጋ ምትይ አንቺ አታፍሪም እንዴ ግን ወለት አታፍሪም አረ ቢስሚላ አንቺ እኮ የጤና ማይመስል ፈርበልኝ ጅግሬ ያበጠ ወላሂ አይ ምን ይመሸማፈው አለ ልጅ ተቀይምሻለሁ ጀማል ታውጥማ አትደምሪ ፋጡማ አትደም አመሪ ፋጡማ አትደም አመሪ ነው የምትይው ምንድን ነው የምትይው የምትለው ጀማለው ደምራህ መጣህ እንዴ አሙረካን ደምራት ትመልሳለህ ደግሞ አልቀባውሽም ቆይ ልቀባሽና እንደፈለግሽ ተሳደቢ ማለት ነው አይዋና ደግሞ በላይክ ብላለ ላይክ ሽኖ ተበት ያምላክ ለእናት አባት ያምላክ ላይክ ፈዛ አይዋና ማለት ነው ደሜራ ጎሸችው ሆ አይ አለ ኩልል ማለት ነው አሁን ጓደኛዬ ሙታለይ ስላልሽበት ይቅርታ ጠይቂታይ ይቅርታ እና ጠይቂሽ ከፈለግሽ ማለት እንድምርሽ ከፈለግሽ እኔ በጓደኞቼ ድርድር አላውቅም እሺ ዘመዶቼ ስብስብ ብሎ ዝባላ ቢገቡ ይሻለኛል ጓደኞቼ ከሚነኩም ይሄ ማወቅ አለብሽ ገባሻ መወለድ ደግሞ ቋንቋ ነው አንድ ነገር ልንገርሽ ስለተዋለዳችሁ እናንተ ዝርያዬ ከሌ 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 ተብሎ ስለተቆጠረ እናንተ ዝርያዬ ናችሁ እንጂ ምንድነው የተፈየዳችሁ ምንድነው የጠቀማችሁ እኔ ባልጠቅማችሁና ተማጠቀኝ ግን ጓደኞቼ እጠቅማቸዋል ይጠቅሙኛል ያስፈልጉኛል ስለዚህ በጓደኞቼ አደራደርም ቴክ ኬር ኦኬ ይህን ያ ከተናገሩሽ ይበቃሻል ሆ ምክንያቱም እኔ እንዳለ ውሃ ማፍሰስ ነው ረ ቢስሚላ ማን ወለጃለሽ እንሻላ ኢትዮጵሽ ዘጋ ይማ ቆይ ኢትዮጵያ ባልናገርልሽ ካላደግሽ ነገር አለ አድቢ አድቢ ሰከን በጓደኛዬ ታይም ዘመዴ
ከራ ቢስሚላ ደሞ ማለት ነው አላህ ላንቺም ልጅ ይስጥሽና የልጅን ፍቅር ስታይቅ ተስተካከያለሽ ሲኮምን አያለች ነው ብቻት ስለበት ክብር አኮ እስኪ ምን ያለች ነው ተፈጫት ተስራበት ክብረብስ አንቺ የየውልሽ እንሻላ ይተብች ዘጋታል የእናቴ ቆይ አጎታለሽ ና ወላሂ እናቴ አጎታ ሲያንቺ ባሪያ ጎብታን ችግር የለውም እኮ ዘመዳች ዲኖ በጣም ነበር ሞዳ ብታይ መራ የዋህናት እንግዳ ደህና ሰው ናት ያኒ ባካል ደህና ሰው ናት እንደዚህ ላይ ምን እንደነከታ አላቅም እንጂ ያኒ ባካል ስታገኛ ምናምን ደህና ሰው ናት አሁን ልጅ ዝገብታ ኢንሻአላህ ኢትዮጵያ እጭ ተለኛለኝ ኢንሻአላህ ኢትዮጵያ ዝገት ለኛለኝ ተፋሲ ስላት ተሰደበኛለኝ ምን ትለኛለኝ ምናምን ተቃጣ አደፈኝ ነው ወላይ አሁን ጓደኛዬ ጠፍተኛ ፋብሪክ ቢዬ ጓደኛዬ ሙታል ያሰማሽ ሙያ ላይ ምቆምተው ቆምት ደስ አይልም አንቺ ዘመድ የኮራ ወላሂ ኧረ ቢስሚላህ ዘመድ ምቀኛ ሲወርባችሁ አይጣልባችሁ ነው አሁን እኔ ቀፍ ያጥቼ ተደማመርኩትን እንዴት ይዘጋስ ተለስተው ባለቻ ይዘጋ እየተናደርኩ ይብታይ እንዴ ደህና ሰው ሲበላሽ ቀጠ የለውም እንዴ ደህና ሰው ነበር ወላሂ ላዚ ከስራ አይ ዘንዶ ወላሂ ደህና ሰው ነበር ታምራ በቻላስ እኔ ደማ እንዴ ታየም ቁአል ማን መለሰልኝ በኋላ አሻልም ባገኘት ራሱ እንደ በፍታ ወደን ገባሽ ለንግዲ ይበራ ከሰለች ታይብራ ታይብራ ተበፍ ጀመራ ሰገጤ ማለት ነው ሆ ሰዎችን አባራራች ምንስቷ ጋር ስጨቃጨቀ እንደው አንቺ አሚናት ወላሂ ላዝም እንደው አይ ቆይ ወላሂ ቆይ አገኝሻለሁ አንድ ቀን ወረብ የማካራ እናገርሽም ባገኝሽ ራሷ ኮርፌሻለሁ ወግጭ ሾክ ምንድነው ግን የሚደማመር ሰው የለም ሰን ሰሞን አረ በሰላም ነው ግን ሙራ ካምድን ያጠፋሹ ሙራ ካሪ ሊንኬ ሳላጠፋ ወጣሽ እንዴ ቆይ ሊንኬ ላጥፋ አንቺ እናት ይወጣሻ ሊንኬ ላጥፋ አሪ ሞበሪ ባድርግሽ ወጥሻል ነይ ነይ ቤት ተቀመጭ በቃ ይወጣሽ ሊንኬ ላጥፋ ሊ አሞራ ካል ወጣሽ ለምን ወጣሽ ጥያቄ ነው ባልወጣሽ ኑሮነት ባልወጣሽ ኑሮ አብሮ ምኖር ለኛ ካላለልን እስኪ ወከታው ቀን ቢስ ነው ቀን ታብሽ ነው ለካ ቀን ታብሽ ነው አረ ቀን ታብኝ እኮ እንደው አይገባኛል እንደው ቀን ታብኝ በፊት እንደዚህ ጭቅጭቅ አረጉኝ ሆነ አንድ ሺ ቻራሊ ሆነ አልኩ በእነሱ ስለደረሰ ምናምን አንቺ እየተውኩ በዘመዶች ወላሂ ላዚ ይችላል ሽታ ዞር ላቻው ለዲን ቸሪዮ ዘለ ዘመዶች አይ ግን እንደዚህ አይነት ስራ እየሰራኝ እኔ በማዞር አታራ አልቀየም ደስ ይለኛል ታ አንተን ተለኛል ግን ¡Gracias!
ማዕበል ማዕበልዬ ሰላም ሰላም ውዴ አባውሽሽ ማዕበል ሁላችሁም ሰላም ብያለሁ ሰላም ሽብዛ ማዕበልዬ ተቀብተሻል ነይ ግቢሽ ላይክ ግጭ ማዕበሏ ማለት ነው ማዕበሏ ማለት ነው ያን ሰመሪን አመሰግናታለሁ ዲስላይክ አላረገችኝ ደግነቱ ዲስላይክ አላረገችኝ አሁንስ በጣም አመሰግናታለሁ ዲስላይክ ስላላረገች ብቻ ማለት ነው አብታችን አባር ኮድ ያላችሁ እናንተ ግኔ ቀብቻለሁ አረማለኝ እኔ ማርበር ችልኝ ማንንም እንዳትሳሚ አረከ ሙራታ والله በፊት ቻናል ያው ነው ሰዓቱን ምን ነው ሞላው ነበር አሁን ተከፋ ይሆን ነበር ሀቢብቲ ምንም ሳላፈይ ነው ሰው ራሱ ይሞላል ወራቢ ታውንዚ አንድ ቀን ሳደማመራ አሁን ያውኔ በስንት መከራ የነሱ ወሬ በመስማቴ ሰደብጣይ አንድ ሰዓት ስትያ 22 ሪከርድ አረጋች ለሰደብ ለምን ዩቲዩብ ለምን ትሰሪያለሽ ተብዬ ነው ፍሪ ራቁት የምወጣ ነው ለምትጠየቅበት እኔ ጋር የሚቀበር ያለ ይመስል ቢስሚላህ الرحمن الرحيم ቻክተረሽ ወይ ወይ ጠየቀኛል መስራው መጥቶ ነሲሃ መስጠት ማለት ሳይችልም አጋቤ ስልማን ታተርፋለ እንጂ እኔ ወልጄ በተቀመጥ ሳቻ ገራሽ ወይ ብለው ሀ አንድ አሪያ አላለኝ አሁን ምን ብላንሽ መጣ ምታሽቀብጥ አይ አሰላ ወን አይደለም ይትወጭ መስራ ማለት ነው ምን ልበላችሁ ምንም ሌላ ነገር ማረግ መፍቴ ነው እኔ መፍቴ እስካሁን ድረስ መፍቴ ነው ሰው ይሰው መፍቴ እስካልተጋፋው ድረስ ቪዲዮ ለምሰራባት ሙራካ ዘበይ በአዲስ አይዲያ ብታልኛ ሌላ
ማን ደበረኝ ሞራ ካነስቲ ቆይ ለይ ያል ሞላችልኝ ማች ምፈልጋ ቁጥር ቆይ ለያስ አው አንድ ሰው ብቻ ነው ደመረኝ ያል ሞላችልኝ እስቲ አንድ ሺህ ለሞላ አንድ ሰው ሁሉ ይራስ ደመረኝ ሞራ ካን አረ ዲያ ሞራ ካን ያስ ደመረኝማ አንድ ሰው ናት የቀረችኝ አንድ ሺህ ለሞላ ልፈመስ አንድ ሺህ ለሞላ አንድ ሰው ቀረኝ ስለዚህ አንድ ሰው ይደመረኝ በቅንነት ታላ አንድ ሰው ብቻ ከዛ ትርፍ ማልፈልግ ብዙ ማልፈልግ አንድ ከተደመርክ ይበቃኛል ሙራካሪያ አይማ አንድ ሰው አንጭኝ በባሌ በቦሌም ብለሽ እኔ ልደምርሽ የኔ እናት ደምረኝ የስድብ ውርጅብኝ ተወረደብሽ በኋላ እንግዲህ አሚናቴ ዛሬ ሀምሳ አርቄሻለሁ ወላሂ ግን ሁለተኛ እንዳትሳደቢ ወላሂ እሰድብሻለሁ አሚናት ታይራፊሽ እኔ ወረቢ ማስቀየም አልፈልግም በኋላ እንዳትቀየሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ ላይ ጦይባ ያሲን ማለት ነው ወአለይኩም ሰላም ወረህመቱላሂ ወበረካቱ ቀይዬ እንኳን ደህና መጣሽ ሊቀብቼሻለሁ በላይክ ግቢ ላይክ አድርጊኝ እኔ አልቆጣም ከትክክ አትቆጭ ታይ ቆጣለሁ እኔ ቀይምሻለሁ እውነት በኋላ አገር ብንገን እንዲ ነው እንዲ ነው ትላ ሰማት ከተቀይም ይመራው ሀዛ ስለዚህ ጠብ አይደለም አይባልም እንደዛ ምን ግዱስ ናስተካክል አስተካክል ይሄ ፋጥማ ህለን ሆቢ እያገ ጠይባ ህለን ጠይብዬ ላይክ ሼር ይችን አንቺ እኮ ታይቀር ላይክ ሼር አመሰግናለሁ ላይክ ለሼር ዩቱብ ይክፈልሻ ሊንክ ላይክ እያለኝ ነው ጠይባ አመሰግናለሁ ሾቅ ማመሰግናለሁ ማለት ነው። ዘመዴ በይሂድና ዘመዴ እንደሚችል ጠይባ እንደምሪያት እና ፒን ያለችው እንደምረሽ ነይ እንድታረግሽ ከፈለግሽ አሚና ፒን ያለችው የተሰቀለችዋን ልጅ ላይ እሙረከር የሚለው ሰብስክራይብ አርግታ እንዲያረግ ይቀይ ከዛ ታረቀ ከዛ ረሳልሻለሁ ጓደኛዬ ረሳልሻለሁ ና ደምረሻለ አሞራ እሺ ብላለ ያላህ እና ደምረሻ ከመጣሽ እንተሳለ ከዛ ደግሞ ጠይባን የምትባለውን ደምር ያሉት ደምር እንጂ መልካም ስራ ሰሪ እኔን ስላስቀየምሽ ይቅር እንድልሽ ማለት ነው። ማለት አፉ እንድልሽ ለማለት ፈልጌ ነው። በቃ ተቀይምሻለሁ ደምረሽልኝ። እኔ ደግሞ እታረቅሻለሁ እጅ ኮሜንትም ጣፍ የላቸው እያልሽ ደግሞ ደግሞ እንዳሰድጋቸው ባህደሽ አይሳደብም። ሾቅ ደምሪ ትደምርሻለች። አረኳት ለቤትሽ አዲስ ነኝ አልኳት። ሾቅ ችግር የለውም ለቤትሽ አዲስ ነኝ። ግን ደቂቃ ይችላት አይመስለኝም። አይ አንቺ ባልተነሳባት ለወደፊት ስትደምሪ አራት ደቂቃ አስቆጥረሽ ነው ተዛኒ ይቶ ካፍትልሻለሁ ብር እንድካፍትልሽ ተዛ ስብጥነሽ ሊዘሽ እዛ ተሳገጭበት እዛ ይቶ ብለ እያጠቡ ሲያሰጡች ትስተካከያለሽ። ዘመድ ብርሽ እየተቀበልሽ ካላ ተበያለሽ ማለት ነው። ሀፍል አረጋለሁ ዩቱብ ሲከፍለኝ ለቀ ሀፍለው እንድጠራሽ አደብ ግዥሽ ሀፍለው ጠራሽ ያለው ወቅዬ ማለት ነው። መጀንተና ደምር ያደሞ ደምር ይላሻል ሳዝሽ ሳዝሽ አልኩ ማና ጠይባት ደምር ያት
Gobat berci biji sinum ala satu bulu syarab. Ini satu juga. Ini satu dah hari kita sakar semua nak lebih pak. Hendak katam satu sat dewi. Ikram bams day ikai tesh. Ishi mama ya sino. Ikram itu baru sendi. Ikram. Arey ikram ini macam. Syukuran. Ikram ialah cintai. Samira, YouTube, salam. Samira, ya salam cinta link. Kalau nama tak sudah bisa like cari kisah. Kekan si kon sendiri. So kena sendiri. So aku kau demerah. Aku bukai kertas. Aku tu kau demerah. Anak kertas biar dah lawan. Awan suami ini garam tarka, gobes berci, lagi sih nama leh sah digeli siapa balas sih ko, betul mau sih lawan waller sih, YouTube sih sudah kasih tiri ko, ya sih tuh YouTube ikhwal sih ada sih ko, kalau ini zaman tamat lisan itu asal kuna le, baik ini zaman dem merasa le murah kan dem merasa le komen temas pasal, alas, ini zaman tuh kuda nasa kuna ini zaman. Kan anci surah anci arusin di cara. Ani surah arusin mula zaman aku yang madam biasa marah ringin na YouTube kalengin na agar lagu belaju. Ama aku yang anci ini sahaja suruh sih makara honesta. Anda video yang kau cek link susu lemel letno susu yang lecik musikal shock ati yang lecuk shock na anci na shock. Aje aminah anci no. Masih dah meriah cuk, anak nak selesai. Asalnya agak susah cuk kerja lom. Balik lagi tu, Samira yang masa kerja. Samira ni zaman dulu lagi. Saya zaman dulu. Saya zaman dulu. Balik
በላይክ ላይ ሰሚራ እንዛ ብላለች። ሰሚራ እስኪ ተዛምዱ እስኪ ፒን ያለው እንደምርት መልሳለች አለስ ተመልሳለች ሙራካ እንደምሯል ዛሬ ባዲስ ሆናችሁ አለ ሱቂ ደግሞ መልሳለች ፋጥማ ኢትዮጵያ ሊንክ ልካለ ፋጥማ ኢትዮጵያም ደምራት ወጥቶች ፕሊስ ፕሊስ በእናታችሁ ደምራት ፋጥማ ኢትዮጵያ ፕሊስ ፕሊስ ነው ወዶች ደምራት አሙራካን የታለች አሙራካን እየሰማሽ ነው ነይ በመሳሪ እንክልካለች ያለ ተዛመዱ ወዶች እሺ አሙራካን ዛሬ ማለት ነው والله العظيم ባራቱም ስልኬ ከፍትልሻለሁ አሙስ ሰበን መልሽ አሙ ነይ ሰባ መልሽ አሙራካን መሰይ አሙራካን ነይ ሰባ መልሽ እና ማለት ነው አሙራካን እውነት ባራቱ ስልኬ ከፍትልሻለሁ አንቺ ደግሞ በሶስቱ ሰከሽ ከፋችልኝ ፕሊስ ፕሊስ በእናትሽ እኔ ራሴን በራሴ በትርፌ በከፍተው ሸበካው አንድ ስለሆነ አይቆጥርም ከኔ ጋር ሰዓት መቆጣጠር የሚፈልግ ሰው በውስጥ ያናግረኝ ችግር የለብኝም 20 ሰዓት 30 ሰዓት ፋጥማ ኢትዮጵያ ንዛምድ እያለች ነው ጠይባ 20 ሰዓት 30 ሰዓት ችግር የለኝም ማስቆጥርበታለሁ ምሳ ወላሂ ቤተሰብ ነን አሁን በላይክ ተመልሻለሁ ቅድም እያለች ነው ሰሚ ሶፊ እኔ ወላሂ ላዚም ሶፊዬ በአራቱ ሰዓት አስቆጥርልሻለሁ ማለት ነው በአራቱ ሰዓት በአራቱ ስልኬ አስቆጥርልሻለሁ ባለ 6666ቱን ሰዓት ማለት ነው አንቺ ደግሞ በሶስቱ ስልክሽ ያለ ያልከፈትሽው ራስሽ ታውቂያለሽ ላይክ የሌለበት ያልከፈትሽው ነው ከፋችልኝና አንቺ ማንድ 20 ሰዓት አስቆጥሪልኝ ገባሽ እኔ ደግሞ እራሱ እንደዛ አንድ 20 ሰዓት አስቆጥርሻለሁ ወረድ ባራት ብከፍልሻለሁ እኔ ለራ ለሰዓት ማስቆጥሪያ ነበር ያሰራሁት እንትን አይደል ይሄ እራሱ አይቆጥርምና እኔ አንቺን አስቆጥርልሻለሁ ዛሬ ማለት ነው ከአሁን ሰዓት ጀምሮ እስከ ነገስ ዙር ድረስ 20 ሰዓት አስቆጥርልሻለሁ በአሁን በአራቱ ስልኬ 666 ሰዓት ስንት ነው 1424 ሰዓት ሰቢ ማለት ነው እኔ ሰሞኑን ቢከፍትልኝ ስለላለ እየቀነሰብኝ ነው እንደውም በራሴ ስከፍተው እና ትስማሚያለሽ ወይ ማለት ነው ከፍትልሻለሁ ባታረ ከፍትልኝ ማንቺ ከፍትልሻለሁ እንኳን ስከፍችልኝ ይቅርና ማለት ነው ግን እንደዛ እናድርግ አንቺ ራስሽን አትክፈቺው እኔም አልከፍትም ተስማማሽ ዘመዴ ነይማ ነይ ማሽበይ ለቀሞራካ ሆናት እንደምሽ ትናንትና የሚያዘን ላይ ተቀምጫራ ሰዓት ምንም አልቆጠረልኝ የሚገርምሽ ምንም ቆጥሯል ግን አልጨመረልኝም በጣም የተናደድኩት ወላሂ ያዚ የዚያ ሰዓት እየለፈለፍኩ ብታይ የሴትዮ የፊት እየገረፈ የሴትዮ የቤታ ሴት ጋር ሆነ ብታይ ፊት እየገረፈ ስልክሽ ከፍተሽ ነው ስልክሽን ከፍተሽ እያለ ሲል ጥያቄ ልጠይቅሽ ውዴ መሳሪ ነው እስኪ ጠይቂኝ እኔን ከሆነ ጠይቂኝ ችግር የለው ምን ችግር አለው ምን ችግር አለው ደግሞ እናማ ማለት ነው ሙረካ እንደዛ አድርጊ አብረን እንድደግ ሌሎቻችሁም ካላችሁ ነው በውስጥ አናግሩኝ ሰዓት የምታሳድጉልኝ ቆጥረዋለሁ ምን ያህል ሰዓት እንደከፈታችሁልኝ እኔ መከፍትላችኋለሁ አንድ 20 ሰዓት አቆጥላችኋል እናንተም አንድ 20 ሰዓት እያላችሁ አብረን እንደግ ምን ችግር አለው ምሳሌ አንዱ ቪዲዮን ደጋግሜ ብከፍተው በቁጥር በሳ ቁጥር ችግር ያመጣል በሳ ቁጥር ችግር የለውም ብከፍተው በስ ቁጥር ይከፍታ ይቆጥራል ነው ላ አይቆጥርም ደጋግመሽ ብከፍሽ እንኳን ደጋግመሽ ማለት ነው አንዴ ብቻ አሁን ለምሳሌ በሌላ ቁጥር ማለት በሌላ ስልክ ማለት ነው የራሽን ቪዲዮ እዛው በአንድ ሸበካ
አንዴ ከፍተሽ ሁለተኛ በከፍቸው አይሰራም። ከጊዜ በኋላ ደግሞ ዩቲዩብ ተነቃብሽ በኋላ ደግሞ ሲጀመር አንዴ ራሱ ብታይ አይቆጥርም። የኔ አንዴ እንኳን በከፍተው ያነሳብኛል ካለኝ ምክንያቱም ካላስታውቁብኛል የኔ ቆየሁኝ እኮ ቆየ ሲጀመር እና አይቆጥርም። ደጋግመሽ አትይው አንዴ ብቻ ይው ግድ ነው አንዴ ይው ከዛ በላይ አትይው። በተለይ ስልክ እንኳ ቢሆን ማለት ነው ከአንዴ በላይ አትይው። አንዴ ራሱ እያነሳ አስቸግሯል። እና በፊት በትርፍ ስንከፍተው ያድግ ነበር። ይሄን ሰሞን ግን ሶፊው ሳምንት ሊሆን ነው ሰዓት እየቀነሰ ነው እንጂ እየጨመረ አይደለም። አዎ ሶፊ እየሰማችኝ አይደለም? እሺ አመሰግናለሁ። አረ ምንም አይደለም ሳዬ፣ ምንም አይደለም። እዩ ልስከፍቱ ማለት ነው ምሳ አምሳ ያንዱ ቪዲዮ በሁለተኛ ላይ አራት ስልክ አለኝ። እንግዳ በትርፉ ስልክ ስትከፍተዋል ስታየው ልክ ከዛ ቪዲዮ ላይ ሰዓቱ ይጨምራል። ግን በማጠራቀሚያው ላይ እያነሳብሻል። እንኳን ሊጨምር ይቅርና ከነበርሽ ነው የሚያነሳው። ሌላ ሰው ሌላ ሰው ራቅ ያለ ሰው ማየት አለበት። ሸበኮ ታንቺ ያልሆነ ሰው ማለት ነው። ጓደኛ ምናምን እንደዚህ እየለመሽ ነው ቅቤ ቀብቼሻለሁ አያልኝ። ላይክ ግጭ ብቻ አንቺ አንቺ ብቻ በላይክ ግቢ ላይክ ግጭ በስ ሌላ ችግር የለውም። ፋጡማ እንዛመድ እያለች ነው አያል። ፋጡማ እያያል ጋር ተዛመድ ሆዴ ተዛመድ አያል ጋር ማለት ነው። ሶፊ ግን ያቺ የኛ ገር ልጅ ለምንድን ነው የማትደምረኝ? ደምረኛለች። በሁለት ነኝ ማን ልደምር እያለች ነው አያል። አያል በሁለት ናት። እማን ጋር ተዛመድ? ሙረካን ጋር ተዛመጂ። እንደገና ደግሞ ሌሎቻችሁ ሳይት አለ ሊንካችሁ እና ምሳ ማለት ነው ሊንካችሁ የት አለ? ምድቁ ድቅ አርጉ ሊንካችሁ ሊንካችሁ ምድቁ ድቅ ድቅ አርጉ እና ምሳ ማለት ነው። ምሳሌን ክልካለ ይበሉ ተዛሙ ምሳሌን ክልካለ አንዱ አንድ የተሰራው ስራ ልንገራችሁ ማለት ነው። ትናንትና ስንት ሰዓት ላይ መሰላችሁ? ትናንትና ማታ ላይ ማለት እንደ 6 ሰዓት ላይ ከምሽቱ ምናምን የተሰራው ወተት ነበረ። ወተት በነስካፌ ማለት ነው ለልጁ። ከዛ መኪና ላይ ያስቀምጦት አሳድሮ ዛሬ ቅድም አውጥቶ ጠረጴዛ ላይ ያስቀምጦት የኔ ልጅ ጥጥታ ያደረገው መሰላችሁ? እንዴት እንደተጣላው ሴትዬ ጋር እውነት ተቆጣሁባት። እኔ ቢታመብኝ ልጅ እንኳ ደሞዝ እንኳ ካሰጭኝ ብሬ ላይ በሚል አሳክመው እዚህ አምጥቼ ያስቀመጥሽው አልኳትኝ። ተረምን ቢሆን ጥሩ ነው ደሞዝ የተሰጠው በ11 ቀን ነው የነበረ እና ግን ልጅ እስካሁን ደህና ነው። ድሮ አርኩልኝ እንዳይታመም ቢሆን ላይ እሺ ተረገመ ሴትዮውን ላይ አንዱ ጠጥረ እንዲደረቅ ይደረጋል። የተበላሸ ወተት ምን ለ ስላ ላይ ብደፈው ወይም ዝበላ ብታስገባው ቢስሚላ ብላስቲክ ነው እቃው ብትጥለው ምን አለ። ምሳ ቤተሰብ ነ ምሳ ቤተሰብ ነው እያለች ነው አያላ እያለኝ ክሊካ ላይ ያለ ተደማመሩ ቤተሰቡ ነው አብራችሁ አንዳንድ ሰዎች ወላሂ ላዝም የሰውን ትንሽ ጸባይ ተቀየረ። በቃ እኔ ክፉ ሰው ለሆነ ወላሂ ላዝም የተነጫነጭኩኝ ነው ወረብ አነጫነጨ። በቃ እንግዲህ ክፉ ሰው ሲሆን እንደዚህ ነው። በቃ አይዞሽ፣ ምንም አይሆን፣ ፈጣሪ ይጠብቀዋል። ወላሂ ላዚም ወተቷን ጓጉሏል። ኩኩል ኩኩል ብሏል። ወረቢ መኪና ላይ ነው ፀሐይ ላይ የዋለው ትናንትና ማታ
ወደ ስራ ሲሄድ አሁን ቀድም ነው የጠጣው እዚህ ደግሞ ብድግ አርጎ ስኳር ያለው ነገር ስለሚወድ ብድግ አርጎ ጠጣ አረገ የተቃኘ ነገር ሌላ ወቁ ማስራን ማጠጣ ከምሴት እየት ነው እንጂ የትራንስራ እኮ ነው ያለችኝ ከጠጣ በኋላ ቀውን አይታ ለምን ልጅ አስቀምጥቼው አልኳት እኔ ደግሞ ልፈራን ነው እኔ ያንተ ደግሞ እኔ ለልጄ መስሎኝ ለልጄ ብዬ መስሎኝ ከሰው በታዩኝ የምሰራው ወላሂ እኔ ማ ብርዚ ድራ Wow,
وربي كفتلشالو اني رجم ساعات شو فلقي كفتلشالو اني بزهارات كان كهولت متو عرات كان كهولت متو ساعات بلاي تنستو بنيال تنانت ليب تاكمتشا ليلو تشوم اجاو تولين انقوان ليش امر كالين لاي كنسبك اه والله هي سمولي كنسني ني راسك ورب الكعبة አንስቶ ብኛል ያን ሰዓት ተቀምጬ ተናንተና የቁጥር 20 ሰዓት ቁጥራል ድሮ ላይ ብቻ ማለት 20 ሰዓት ግን አንዲት ሰዓት እንኳን ወደ እንትን ያልተጨመረም ነገ ይጨመርልኛል ብለ ራም ውስጥ ሙስተሃይል ከዛ ለተጀምሩ ሳምንት ሆኖ እንደዚህ መሆን ከጀመረ ሰሞኑን መቀነስ እንጂ መጨመር ተቷል ለምንድነው እኛ በትርፍ እያጫወቱን ይመስለኛል እኔ እንኳን ተናንተና አንዴ ከፍቻለሁ መሰለኝ በልኛ ስልኬ እንጂ አልከፈትኩም አካውንት የተቀየረ ነው ቪዲዮውን በዛ ሳረገበት ዛሬ ግን በስልኬ አንድ ቪዲዮ የኔን ቪዲዮ አልከፈትኩኝም በኋላ ያንቺን ከፍታለሁ አሞ ንዛመድ ይያለች ነው አያላይ ያጋ ተዛመጅ ሙረካል ቤተሰብ ካልሆናችሁ ፒን ያለው ነው ሙረካል ሊንክ ማለት ነውና ዛሬ አልከፈትኩትም ለማየት ነው ለነገ ነገ ልጀርበው ነው ደሞ በየ 6 ሰዓቱ ይጨምራል ተማንኳም እንጃ ተቀይሯል ኤኒዌይስ ማለት ነው ኤኒዌይስ እንግሊዘኛ ለቃላቃላ እንደኔ ማለት ነው ሀ እና ዛሬ ምን ማልከፈትኩም ነገ እንዲቆጥርልኝ ይፈልጋል ምን ያ ሰዓት እንደሚቆጥር አይዋለሁ አንቺ ራስ ከፈችልኝ ና ና እስቲ ዛሬ አትፈች እስቲ ዛሬ አትከፈችልኝ እስቲ አትከፈች ያንቺ ነይም ለቁጥብልኝ አንቺ ነው አንቺ ከፈች ችግር የለውም ለአን አትከፈች ነገ ይቀርብኝ እስኪ ዛሬ ነገ ማየት ይችላል እስቲ አንድ ሰው ሳይከፍትልኝ እንኳን መጨመርናል መጨመሩ ማየት ይፈልጋል ታይ አትከፈች አንቺ ሹዲ ወድ ወይ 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 ወድዋ እና ማድሪ ሰሞን ምን እንደነካላቅም እኔ አንድ ሰብስክራይብ ፈልጌ ነበር የት ላምጣት አልሰርቃት እንግዲህ አንዴስ ነበር መፈልገው
አይ ቻል ጎደሉ እንደሆነች ሰሞኑን መቀነስ እንጂ መጨመር ትቷል። የምረካ የቀደመው ነው ትንኛ ፍቅር ወይ ፍቅር የ የኛለ አንቺን ብሎይ አንቺን ካላገኝ አያሊንክ ላከ እሙ ሂጅ በሊንኩ ያሽ ነው ሙራካ ሂጅ በሊንኩና አያል እንደምረሳ እና ያይ እንደምርሻለሽ ማለት ነው ለላሚ ለክሮስ አቆል ሮስ ዲየላኒታ ወይለኛን ቸነሽ አንደ ቀዛተኛ አብደላ አዚዝ ማከሽ እኔ ነኝ ያዘነ ነገ ቪዲዮ እንሰራለን እናንተ ኢንሻአላህ ኢንሻአላህ ወይ ኢንሻአላህ ኢንሻአላህ ማበለኝ ነገ ማለት ነው እናንተ አብረን ቪዲዮ በዘመን ተሰራን እናንተ አብረን ሸክንልና ምርጡ ዛሬ ያልኳስተዋውቃቸዋለሁ ሰላም አለይኩም ወበረካቱ ምርጡ ዛሬ ይጀላችሁ ዛሬ እና ምርጡ ዛሬ ያሳያችሁ እና ምርጡ ዛሬ ጋራ ምርጡ ዛሬ ያቀን ብቻዲና ያቀን ማዛይ ያቀን አብዱላዚዝ ያቀን ያወጣለሁ ነገ ምን አለኝ እናንተ የብቻችን ክላስ ቢኖርና አብዱላዚዝ ወላሂ ላዚ እኔ እናንተ ከስቶ አንፈመስ ነበር ወራት ክላስ ቢኖር መተኛ ሰትዩት ጋራ በምንም ሰትዩት ጋራ በቃ ሀያታችን በሙሉ ሰትዩት ጋራ ነው አረ እንዴ ብለ ቪዲዮ እንስራ እሷ ጋር ተጣብቀ ምንፈሪ የሚያሳራኝ ሰው አልፈልግም ነበር አብያንተ ያለህ ልጅ እኔ ለማን ነው የወለድኩ አንተ እኮ አብረን እንድትሆን ነው የወለድኩ አብረነቴ ግን ስራም ታሳራኛለህ ግን ታሳራኛለህ ግን ምን ታረጋለህ መሰለህ አይ እናንተ አንድ ዘመን ማድረግ አይደለም ይክረባ ከላይ ያለው እናንተ ከታች ልታክዛችሁ እዚህ ዩቲዩብ ላይ ያለው ታዲያ በምን እንደዚህ አይነት ነው ደም ቪዲዮ አብረን እንስራ አሁን ራሱ ተረሰይልን
ምንድን ነው ሳይ የለም መጣሁልሽ ብቻ አሞራ ካን እንደመልሽ ይተዋሽ ነው ኮሙይ አንተን አየር የቀደሙን ይሄው ማይጋ ታረግን ታው ምንድን ነው ግን የኔ ውዶች አረ ውዶች ምንድነው ምንድነው አረ ታው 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 አረ ታው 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 አረ ታው ታው
ማንም ሲልም በቃ ልውጣ ልጣ በቃ ብቻዬን ተቀምጬ ቀረሁ በቃ ልውጣ ብቻዬን ተቀምጬ ቀረሁኝ ሙምር ከፋፊ እኔ ቤት የሆነ ልጅ ይደምርሽ ከብትሽ ደምሪ እሺ ችግር የለም ደምራለሁ ይደምረኝ ብቻችሁ ብቻሽ ደምራኝ እንጂ እኔ ለመደምር ወደ ማላለሁ አሁን ነው ደምር ማለት ነው አንድ ሰው ነው የምፈልግ እኔ ያለ ይደምረኝ ይደምራለሁ ወደ ይደምራለሁ እኔ እሺ እሺ በይ እሺ እኔ ግን ሰው አለ ቢይ ነበር ሰው የለኝ ስራዬን እስከጨረሰ ጠብቅ ችግር የለም ክፍት አድርጌ ምን ችግር አለ ከቆጠረ ቆጠረ
كذا خليه هنا هنا انت خرجت البيت يا عبدو مدام زعلت بسم الله بسم الله ميكين دمرت يا جماعة ولا تدمرت على صوت صالة صوت ستة يعني ما أدري شو أتنو كيف ما أدري دمرت ميكين ها فين راك هذه بابا فين راك كيف كانت هنا في تطلع هون الزبالة بقى عندهم ما جلست لي فين راك تطلع هون الزبالة بقى الزبالة بقى هاي تلفلي فين بابا يدي بتقام كذي هنا قطع الدفنة بلازلين لنقى من اللي من ناقى الزبالة يتنفي دفتارة بنا تقارى እስኪ ሚኪ ጋር የሚደማመር ማን አለ? ሙሙራ ካሪ በእናትሽ ተደማመሪ ሚኪ ጋር بليز يلا ناخذ من الصندوق وبقى الكاسة ناخذ من الأرز وتتينا سينا عصير برتقال ما شاء الله ውዶቼ የተዛመዳችሁ እሺ የተዛመዳችሁ ልኝ አላህ አይ አብዱላዚዝ ምራት እየበላ አብዱላህ ምራት እየበላ ነው እሱ ጭጮ ማለት ነው ከዛም በኋላ ቀደድባችኋለሁ እስኪ በቃችሁ ድረስ አይደለ ጭጮ ፍቅረው ፍቅረዬ አባ አማማ ወይ ሀቢብ ወይ ወይ የኔ ዓለም تتلاشت ماما من هي تبدا سلام تاخر ولا هو انت زي ما قلت لك تعال النور ربي تملاشي تملاشي وين تيجي كون ولا متى النور ربي لسا صح وين دو عم بس ورا تيجي
እኔም ቤተሰብ ጠፋ እሞ ቤተሰብ ነን ላይክ አድርጎ እኔም ቤተሰብ ነኝ እንዲ አንቺ ሰው የለም ሶፊ የወላሂ ሰው የለም ምክንያቱም ሁሉም ሰው ላይ በሚገባ ነው ሁሉም እንደ ቪዲዮ ማይለቀው ሁሉ ቪዲዮ ሳይለቁ ላይ ብቻ ነው የሚገቡ ብዙዎቹ ማለት ነው አንቺ ራሱ ሰሞኑን ተበላሽተሻል ቪዲዮ አትለቂ ላይቭ ብቻ ገብታ እንዳንዲ ላይቭ ራሱ አቆይ ማይችላል እጎበኝሻለሁ እኮ ብታይ ልከፍትልሽ ገባና ቪዲዮሽ አጭራጭራጭራጭራ አንድ ሰዓት ምናምን ተዋለም ጠፈሸኝና ረዘም ያለ ቢሆን ሪያምሱ አከፍተልሽ ነበር ያን ልጅ ደምረው ሲማን አንቺዬ ያለሽ ማን ነው ደምረው ቆይስ ደባነሪ አሞራ ካማን Tam, do not this. Ah, I need to leave the marsh and the mamma the shell of Allah. Yeah, the mamma the shell of Allah, you put it in the money alone. I saw the animal of the Allah. Yeah, I was there, you. Oh, look for a yammer to work, should look like a good pitano. Never can you get any videos are alone. ከዛ ያልኩኝ ሙምከን ትንሽ አረ ትንሽ እንኳን ከፍ ባረጉኝ አንቺ አረ የቀድሞ ያን ማመለሽ ያለታለሁ ሁለት ሰዓት ሆኖኛል ሁለት ሰዓት ተኩል ሊሆነኝ ነው አንድ ሶስት ሰዓት ተቆየሁ ይወጣለሁ ችግር የለውም እኔም ያልሽ ነው አዎ ሰው የለም ሶፊያ እየውሽ እኮ ነው እኮ ብዛኛው እኮ አለ ብዛኛው ስልክ አንቺ ጋር ግን ሰው የለንም ምን ታረጋለሽ ምን ታረጋለሽ
ብስምላ አብዱላዚ ጨርሳ ሲዳረከው ድሜ ለሶሲ ተምጥ ተዋልፎ ምደፋም ገዛችን አይ አንተ እኔም ቤት ማን አለ ጀማ ማን ማን አለ ግን የሆነ ተመር ነገር አረ ታው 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 ተደማመሩ ግን ታው ፕሊስ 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 Yalla albi albi hero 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 ya albi nimta ruhi hero hero nimta albi albi ya albi laliye laliye lalove lalove ሶፊ ካማለስ ነው ሶፊ የማለስ ነው قلبي
እሺ ገባገባው ላይክ ግጭኝ ሆነት ላይክ ግጭኝ ሆነና ተደማመሩ ሚኪ አለ ሶፊ አለች እኔ አለው እንዴ ምን ትፈልጋላችሁ ከዚህ ሌላ ለምን አትደማመሩ እናንተ ቆይ ለምን አትደማመሩ አረ ቢስሚላህ الرحمن الرحيم አረ ታው ታውቀንነት ለራስ ነው ላይክ ገጭታችሁኛል ግን ለማንኛውም አመሰግናለሁ ምርጦቼ ማለት ነው የኔ ምርጦች ማለት ነው በጣም አመሰግናለሁ ላይክ ስለገጫችሁኝ ማለት ነው 22 ላይክ አድርሳችሁኛል ክበሩልኝ ረጅም እድሜና ጤና ተመኘሁላችሁ ድምጥሽን ቀንሽ ለምትሉኝ ደግሞ ድምጤን እየቀነስኩኝ ነው እኔ ድምጤ ቀናስ ነው እንደማ አንዳንድ ሰዎች ምን ይሉኛል መሰላችሁ ድምጥሽ አይሰማም ስቀልር ነው ስልክ ቤት እጄ ሰውየውም ማለት ነው ስልክ የሚሰጠው ሰውዬ ኤርፎን ስጠኝ አልኩት ላሙ ኤርፎን ስጠኝ ሰማ አስጠኝ ዩቲዩብ ምናምን ስለምሰራ ዩቲዩብ ቪዲዮ ምናምን ስቀርጥ ድምጤ ከፍ እንዲል አልኩት ከዛ እና አንቺ አያስፈልግሽም ሰማ አራትሽ ድምጥሽ ከፍ ያለ ስለሆነ ሰማ አያስፈልግሽም አለኝ ሰውየው ደግሞ ምን ትላላችሁ ትክክል ነው ሰውየው Ya galvi. La liye. Kobbe kan ta la loye la loye. እዛ ሰው ይረበሻል እዚህ ዘፍናለሁ እንጠራውኛላችሁ እንግዲህ መንተረኛላችሁ እንግዲህ እየየ ሰርተማ ያለየ እጥድረስ ነው እጥድረስ ነው Thank you.
ሲሄድ ሲሄድ ሲያወሩ ሰማሁኝ። ኧረ ተው ተው ግን ደምሩኝ ብዬ ብላችሁ ብዬ እንላችሁ ብዬ ኑ ተደማመሩ ብትባሉ ብዬ አንፈልግም ብዬ ብላችሁ ብዬ በሉ ሰላም ሁኑልኝ። እስካሁን አብራችሁ ስለቆያችሁ አብራችሁ የቆያችሁ በሙሉ ከልብ አመሰግናለሁ። ምንም አይነት ሰው የለም፣ ምንም ማድረግ አልቻለም። በቃ ቻው ቻው፣ አመሰግናለሁ። ባይ ባይ። ሙረካ ሊንክሽን አጥፊ አጥፊ ሊንክሽን። በቃ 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 በቃ። ቻው ቻው ቻው። ሚኪዬ ሚኪዬ ቻው። በቃ ቻው። በቃ ሚኪ ሚኪ እኮ በቃ ቻው። ወጥቻለሁ። ባይ